ወደ ቀዳሚው ለትንታኔ ወደ መረጥነው ርዕሰ ጉዳያችን ስንሻገር እንግዲህ የቆሻሻ አወጋገድ ስርዓታችንን በጥቂቱ እንቃኛለን ብለናል። በተለይም ደግሞ የማይበሰብሱ ቆሻሻዎች ጋር ተያይዞ በከተሞች እየተስተዋለ ያለው የቆሻሻ ክምር በአዲስ አበባ ብቻ ሳይሆን በመላው የሀገራችን ከተሞች በዓለም አቀፍ ደረጃም ስጋት እየሆነ መጥቷል። አዎ፣ የቆሻሻ አወጋገድ ስርዓቱ የዓለም ትኩረት ከሆነ በጣም ሰነባብቷል። ብዙ የዓለም ሀገራትም ቢሆን የአየር ንብረት ለውጥ የሚዛቡባቸው ምክንያቶች መካከል አንደኛው የቆሻሻ አወጋገድ ስርዓታችን ነው በሚል በተለይ የብዝሃ ሕይወት ምን ያክል እየተበከለ ስለመምጣቱ ብዙ ድርድሮችና ውይይቶችን ሲያደርጉ መስማታችን አዲስ ነገር አይደለም። እንግዲህ ይሄ የቆሻሻ አወጋገድ ስርዓታችን በተለይ የፕላስቲክ ምርቶች ሳይበሰብሱ ለ300 ዓመት መኖራቸውን ተከትሎ የብዝሃ ሕይወት እንቅስቃሴ ላይ ምናልባት ከፍተኛ የሆነ ሊባል በሚችል ደረጃ ጉዳት እያደረሰ ስለመምጣቱ ይናገራል። ከዛ ባለፈ ደግሞ ከተሜነት እየተስፋፋ በመጣ ቁጥር በተለይ ፍጆታ እቃዎችን ደግሞ የመጠቀማችን አዝማሚያ ከፍ እያለ በመጣ ቁጥር ፕላስቲኮች አካባቢያችን ምን ያክል እየበከሉት ስለመሆኑ እንደው ዝም ብለን ወክስ እናደርግ አዲስ አበባና አካባቢው መመልከታችን እንችላለን ለማለት ያክል ነው። በተለይ ከፕላስቲክ መያዣዎች ጋር ተያይዘው እነዚህ የፕላስቲክ ውሃ መጠጫ ጠርሙሶች በራሳቸው የፕላስቲክ ውሃ መጠጫዎች ከተሞች ላይ ለምንመለከታቸው ቱቦዎች ላይ ወድቀው እንመለከታቸዋለን። የውሃ ማፋሰሻ ቱቦዎችን ሲዘጉ እንመለከታለን። በየጎዳና ላይ ሳይበሰብሱ ማንም ሳያነሳቸው ተቀምጠው ለዘመናት ሲቀመጡ እንመለከታለን። እነዚህ ቆሻሻዎች በእርግጥ የማይበሰብሱ ቆሻሻዎች ችግር የዓለም አቀፍ ስጋት ነው ብለናል። እንግዲህ ወደ አዲስ አበባ ስናመጣው ደግሞ ማፋሰሻ ቱቦቻችን መደፈን ለቆሻሻዎች መከመር የራሱን የሆነ አሉታዊ ተጽዕኖ እያሳደረ ነው። ስለዚህ በምን መልኩ መወገድ አለበት? በነገራችን ላይ የማይበሰብሱ ቆሻሻዎችን በተመለከተ እንግዲህ ሀገራት የራሳቸውን ሕግ ሲያወጡ እናስተውላለን። አንዳንድ ሀገራት ሙሉ ለሙሉ ፕላስቲኮችን መጠቀምን ሲያግዱ፣ አንዳንድ ሀገራት በግማሽ ያግዳሉ። ያው የተፈጻሚነታቸው ወሰን እንደየክትትሉና እንደየሀገራቱ ነባራዊ ሁኔታ የሚለያይ ቢሆንም እስከዚህ ድረስ እርምጃዎችን በመውሰድ የፕላስቲኮች ዛሬን አይደለም ለሚቀጥለው ትውልድ የምናስረክበውን ሀገር የምናስረክበውን መሬት ምን ያህል እያበላሸው ነው ከሚለው እሳቤን በመነሳት እንደዚህ አይነት ህጎች ወጥተው ተግባራዊ ሲሆኑ እንመለከታለን። በብዙ የአፍሪካ ሀገራት ባይባልም አንዳንድ የአፍሪካ ሀገራት የምስራቅ አፍሪካ ሀገራትን ጨምሮ እነ ኬንያን ጨምሮ ማለት ነው፣ በተለይ የማይበሰብሱ ለረጅም ጊዜ የሚቆዩ ፕላስቲኮችን በተመለከተ አጠቃቀምን በተመለከተ ለማገድ እዚህም እዛም ህግ ሲያወጡ ግን አተገባበራቸው ላይ ስንፍና ሲታይበትም ይስተዋላል። ምክንያቱም እያንዳንዱ ሀገር የሚወስደው እርምጃ ከሚያወጣው ህግ ጋር በተጻራሪ እስከሆነ ድረስ የአየር ንብረት መዛባትንና እንደዚሁም ደግሞ ሊበሰብሱ የማይችሉ ፕላስቲኮችን አጠቃቀም በተመለከተ ልናጣ የምንችላቸው ነገሮች በጣም ሲበዙ እናስተውላለን። ለማንኛውም ወደ ሀገራችን ኢትዮጵያ በብዙ የሀገራችን አካባቢዎች ሊባል በሚችል ደረጃ የቆሻሻ አወጋገዳችን እጅግ በጣም የተዝረከረከ ነው ማለት እንችላለን። ይሄ እንግዲህ አንደኛው ማሳያ ወጣ ስንል በየጥጋጥጉ የቆሻሻ ክምሮችን ማየታችን ነው አይደለ? ይሄ ነገር መስተካከል መቻል አለበት። ከቆሻሻዎች መካከል ስለ ፕላስቲኮች ነው የምናነሳው ብለናል። እንግዲህ ተመልካቾቻችን፣ ፕላስቲኮችን መልሶ በመጠቀም ሂደት ውስጥ አንዳንድ የፈጠራ ስራዎችን እንመለከታለን። ቀደም ሲል አንድ ጊዜ ተመልክተ ነው የነበረው ቆሻሻ አወጋገድ ፕላስቲኮችን መልሶ ወደ ጥቅም ከመዋል ጋር ተያይዞ አሸዋ በመሙላት በፕላስቲክ ቤቶች ለመስራት የፕላስቲክ ማስጌጫዎችን ከመስራት ጋር ተያይዞ አንዳንድ ሙከራዎች ስንመለከት የመንገድ ግንባታን ጨምሮ የመንገድ ንጣፍን ጨምሮ ይህን ስንመለከት ነበረ። ዛሬም ለናስተዋውቃቸው ያሰብን በተለይ የአገልግሎት መጠቀሚያ ጊዜያቸው ያለፉ እንደዚህ ፕላስቲኮችን በመሰብሰብ ለተለየ ዓላማና እቅድ ያዋሉ ወጣቶችን በተመለከተ አዲስ የስራ ፈጠራ አለን ብለው ይዘው የመጡትን ሀሳብ ልናስተዋውቃቸው ወደናል። ወደ አሰላ መሄዳችን ነው። እንግዲህ እነዚህ የአሰላ ከተማ ነዋሪ የሆኑት ዳንኤል ከፕላስቲክ የተሰሩ የውሃ መያዣዎችንና ጀሪካን የመሳሰሉ ነገሮችን መልሶ ለመጠቀም የሚረዳ መሳሪያን በአካባቢያቸው ካገኙት ቁሳቁስ መስራት ችለዋል። በድጋሚ እንዴት ነው የአገልግሎት ጊዜው ያለፈ የተጣለን ፕላስቲክ በድጋሚ ወደ ጥቅም መቀየር የሚቻለው በሚል ራሳቸው አካባቢያቸው ላይ ባገኙት ቁሳቁስ አንድ መሳሪያ ሰርተዋል። አዎ፣ እሱን ልናስተዋውቃችሁ ወደናል። እንግዲህ እንደዚህ ያሉ የፈጠራ ውጤት ያላቸው ግለሰቦች፣ ወጣቶች በተለይ እነ ዳንኤልና ጓደኞቹ ነው ይሄን የሰሩት። አሁን ቀደም ከዚህ በኋላ የምናስተዋውቃቸውን ዜና ያዩታል። ከዛ በኋላ የፈጠራ ስራቸውን ለማበረታታት በመንግስት በኩልስ ምን እየታሰበ ነገር አለ? ብዙ ነው አደለ? የፈጠራ ሙያቸውን በኢትዮጵያ ቴሌቪዥን በጤና ይስጥልኝ ኢትዮጵያ እንኳን በተለያየ አጋጣሚ በርካቶች እኛ መናገር በጀመርን ቁጥር በርካቶችም ወደ እኛ መጥተው እዚህም አካባቢ ይሄም አለ እንደዚህም ተሰርቷል የሚሉ ጥቆማዎችን
ማግኘት ይችላል። ለዛሬ የነዳንኤልን ተሞክሮ ነው ምን ነግራችሁ። በነገራችን ላይ ይሄንን ፕላስቲክ ወደ ድጋሚ መቀየር ብቻ ሳይሆን ወጣቶቹ ሰብልና ሳርን እንዲሁም አረምን የመሳሰሉትን ለመቁረጥ የሚያግዝ መሳሪያም አከባቢያቸው ላይ ባገኙት ቁሳቁስ መስራት ይችላል። ለማንኛውም ከራሳቸው አንደበት እንስማ። ሱን ተከታትለን መለስና እንግዳ ይኖረናል። ስሜ ዳንኤል አፎርቅ ይባላል። ያሰላ ከተማ ኗሪ ነኝ። ይሄ የሚጣሉ ሃይላንዶች ምናምን በየቱቦ በራሳችንም ቤት ውስጥ ያለ ችግር ስለሆነ ማለት ነው። ድሬኔጅ ይዘጋል። ክረምት ላይ ቆሻሻ አካባቢ መበከል ምናምን ሲመጣ መሰብሰብ ጀመርን። ያው አጅማሬው ይሄን እቅድ አመላክተን ነው ሐሳባችን የነበረው። አንድ ያጥራቅመን ለመላክ ነው ወደ አዲስ አበባ ወደሚፈልጉ አካሎች ለማቅረብ ነበር። ለምን መፍጫውን አንሰራም በሚል ስሜት ተነሳሳል። ይህን መፍጫ ሰራ። አሁን እንደምታዩት ያው እየፈጨ አካባቢውን ቆሻሻ በማህበር የተደራጁ አሉ። ቆሻሻ እየመጡ ያስረክቡናል። ቆሻሻ ብለን የምንላቸው ሳንቲሞች ናቸው። ይሄ ድፍኑ ለማጠብ አይመችም፣ ውስጡ ቆሻሻ ሊኖረው ይችላል። ስለዚህ ምን ይደረጋል? በመጀመሪያ እንደዚህ ከተወቀጠ ከተጨፈለቀ በኋላ እንደዚህ ይፈጫል። ከተፈጨ በኋላ ነው ወደ ማጠቢያ የሚገባው። በአንጻራዊ ስራ የሌላቸው ሰዎች ይሄን በመሰብሰብ ስራ ፈጥረናል ብዬ አስባለሁ። ሁለተኛ አካባቢውን በማጽዳትም ረገድ አስተዋጽኦ አድርገናል ብዬ አስባለሁ። ማጨጃዋ ለማይመቹ ኤሪያዎች አሁን ለምንጣሩም ትሰራለች። ስንዴ ታጭዳለች፣ ገብስም ያጭዳል። አሁን ለገበሬው ለማዳረስ ያቺ ሞተር ከውጪ ነው የምትመጣው። ስለዚህ የገበሬውንም አቅም በወረደ ዋጋ ለማቅረብ ትንሽ ያው እንትን ነገር አለው። እኒያው እንደ ጅማሬ ጀምረናል። የተወሰነም ሰዎች ሰጥተን ፕሮቫ ተደርጓል። ሞክረውታል፣ አይተውታል። ጥሩ ነው። ሁሉ ነገሩ በእጃችን ያለው ተግባብተን ተፋቅረን ሰርተን እቺን ሀገር መቀየር ነው ራያችን። አዎ፣ የመጨረሻ ሐሳባቸው ተግባብተን ተፋቅረን ሰርተን እቺን ሀገር መቀየር ነው የሚል ነው። እንግዲህ የተለያየ የፈጠራ ውጤት ያላቸው ሰዎች ተምረውም ሳይማሩም ሀገሪቱን ሊጠቅሙ የሚችሉ ትልልቅ ሐሳቦች፣ የገዘፉ ሐሳቦች አሏቸውና እነሱን እያስመለከትን መቆየታችን እኛም እንቀጥላለን። ድጋፍና ክትትሉ መቀጠል አለበት የሚሉ ሐሳቦችንም እያነሳን እዚህ ጉዳይ ላይ እንቆይና የተጨማሪ ምላሽና ማብራሪያ እንጠይቅበታለን። ጉዳዩን እንግዳችን እናስተዋውቃችሁ። ዶክተር ታሲሳ ካባ ይባላሉ። የኦሮሚያ ሳይንስና ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ባለስልጣን ዋና ዲሬክተር ናቸው። ስለ ጊዜዎት እናመሰግናለን ዶክተር። እኔም አመሰግናለሁ። በጣም እናመሰግናለን። እንደው ስለ ወጣቱ የፈጠራ ስራ ከማውራታችን በፊት የኦሮሚያ ሳይንስና ቴክኖሎጂ የዚህ የኢንፎርሜሽን ኮሚኒኬሽን ባለስልጣን የሚለው ተቋም በራሱ የቅርብ ጊዜ ይመስለኛል እና ምናልባት አዲስ እንደመሆኑ መጠን ምንድን ነው የጀመራችኋቸው ነገሮች? የእናንተን ጅማሮ እናንሳና ወደ ሰዎቹ እንዴት መሄድ ይችላል የሚለውን አብረን እናወራለን። በጣም ጥሩ ነው። የኦሮማይ ሳይንስ እና ቴክኖሎጂ እና ኢንፎርሜሽን ኮሚኒኬሽን በዚህ ዓመት ነው እንደገና በአዋጅ ሁለቱ ተቋማት አንድ ላይ የሆኑት። ሳይንስ እና ቴክኖሎጂ ኤጀንሲ ነበር፣ ኢንፎርሜሽን ኮሚኒኬሽንም ኤጀንሲ ሆኖ የነበረው ነው። ሳይንስ እና ቴክኖሎጂ በቅርብ ጊዜ እየተቋቋመ ነው። በዋናነት የምንሰራው ሁለት የትኩረት አቅጣጫዎች አሉን። አንደኛው የቴክኖሎጂ ሽግግሮችን መደገፍና የቴክኖሎጂ አቅም ግንባታ ላይ ትኩረት አድርገን ነው የምንሰራው። ስራችንም በአጭሩ ይህን መስላል። እዚያ ውስጥ በዝርዝር ወደዚያ ውስጥ በምንገባበት ጊዜ የሚሰሩ ስራዎች በጣም ብዙ ናቸው። በሂደት እሱን እየተነጋገርን እንሄድበታለን ብዬ ነው የማስበው። መልካም ነው። እንግዲህ አዲስ እንደመሆኑ መጠን ተመልካቾችም እንዲያውቁት የምሰሩትንም ስራዎች በዋናነት የትኩረት አቅጣጫዎች እንደምን ይገለጻሉ የሚለውንም ለማሳየት ያክል ነው። እንደዚህ ያሉ ብዙ የፈጠራ ስራዎች ያላቸው ወጣቶች አያሌ ናቸው። በእኛ ቴሌቪዥን ጣቢያ እንኳን የተዋወቁት እንደዚህ በጣም ብዙ ናቸው እና አሁን የወዳደቁ ወይ ደግሞ ጥቅም ላይ የዋሉትን እንደዚሁ ሰብስቦ ለሌላ ጥቅም እንዲውሉ በማድረግ በኩል የሚሆን ወደ ተለያየ አጋጣሚ አቅንተው ወጣቶች ተሰባስበው እንደዚህ የፈጠራ ችሎታቸውን እያሳዩ ያለበት ሁኔታ በጣም ሰፊ ነው እና ያለው እገዛ ፈጠራቸውን በማበረታታት በኩል ዘመን ተሻጋሪ እንዲሆን እነሱንም በማገዝ በኩል እና ማህበረሰቡ ሀገሪቱም እንዳጠቃላይ እንድትጠቀም በማድረግ በኩል ምንድን ነው በእናንተ መስሪያ ቤት የታሰበው? እንግዲህ በእኛ መስሪያ ቤት በእርግጥ አዲስ እንደመሆኑ መጠን
በሀገር ደረጃም በዚህ በፈጠራ ስራ ላይ ከቅርብ አመታት ወዲህ ነው ስራዎች የተጀመሩት። እሱንም በመናየበት ጊዜ የፈጠራ ባለሙያዎችን ለሽልማት ማዘጋጀት ነው። እና ሽልማት ይሰጣል። አይ ቲንክ ስካውን ድረስ 8 ዙር ሽልማቶች ተካሂደዋል በሀገር ደረጃም ቢሆን። በዚህ አመት 9ኛው ይሆናል ብዬ ነው የማስበው። ፈጠራ ባለሙያዎችን መሸለሙ ብቻ በቂ ነው የምል እሳቤ የለኝም። እኔ የተለያዩ ሀገሮችን ለምን በመናየበት ጊዜ የፈጠራ ማዕከላትን በስፋት አላችሁ፣ እኛም ወደዛ መሄድ ከፈለግ እነዚህ የፈጠራ ሙያ ያላቸውን ወጣቶችና የፈጠራ ባለቤቶቹን ማበረታታትና ፈጠራቸው ትክክለኛው ማህበረሰባዊ አገልግሎት ሰጥቶ ለውጥ እንዲያመጣ ከተፈለገ እነዚህን ተቋማቶችን ማስፋፋት፣ ማዕከላቶችን ማስፋፋት አስፈላጊ መሆኑን እናምንበታለን። እዚህ ላይም በፖሊሲ ደረጃም እየተሰሩ ያሉ ስራዎች አሉ። ሳይንስና ቴክኖሎጂ ሚኒስቴር የነበረውም አሁን በቅርብ ጊዜ የሳይንስና ሳይንስ ሳይሆን ቴክኖሎጂና ፈጠራ ሚኒስቴር ሆኖ በዚህ ዓለም መልኩ ተደራጅቷል። እንደገና ወደ ክልል የሚወርድበትን ወደ አካባቢ የሚወርድበትን ስትራቴጂዎች ገና እየተሰሩ ነው ያሉትና አይ ቲንክ ጥሩ ጅማሮች አሉ ብዬ ነው የማስበው። መልካም። ምናልባት እንደ ኦሮሚያ ሳይንስና ቴክኖሎጂ እነዚህን ወጣቶች ታውቋቸዋላችሁ ወይ? ወደ እናንተ መጥተዋል ወይስ እናንተ ወደ እነሱ ሄደዋል ወይ? የአሰላ ወጣቶች ናቸው ነው? የፈጠራ ስራ ያላቸው አንድ አካባቢ ብቻ አይደሉም፣ በየቦታው አሉና እነዚህን እያንዳንዱ ወደ እነሱ ሄዶ ማዳረሱ ትንሽ ኦርጋናይዝድ የሆነ ነገር ስለሌለ አስቸጋሪ ነው። የት እንዳሉ ማወቁ በጣም አስቸጋሪ ነገር ነው የሚሆነው። ስለዚህ አሁን የጀመርናቸው ስራዎች አሉ። በእርግጥ የፈጠራ ባለቤቶች የፈጠራ ውጤታቸው እንዳይዘረፍ የኢንተሌክቹዋል ፕሮፐርቲ ራይት ወይም የአእምሯዊ ንብረት ጥበቃ እንዲደረግላቸው እየመዘገብን መስመር እያስያዝን ለፌዴራል አእምሯዊ ንብረት ጥበቃ ስርዓቱን አስይዘን የምናስኬደው አለ። ይህንን አስመልክቶ በተለያዩ ቦታዎች ላይ አሁን በቅርብ ጊዜ ነው ጀምር ነው እና ስልጠናዎችን እየሰጠን ነው። የፈጠራ ባለሙያዎች እንዴት አድርገው ዶክመንታቸውን አደራጅቶ የፈጠራ መብታቸውን ማስከበር እንዲችሉ የተወሰኑ ቦታዎች ላይ ትሬኒንግ እየሰጠን ያለ ነው እና እሱን በስፋት እንሄድበታለን። አቅጣጫው መስመሩን ሲያገኙ ወደ እኛ ይመጣሉ። እሱን በትክክል እየመዘገብን እንደገና ሙያዊ የሆነ ምክርም እየሰጠናቸው አቅጣጫም እያስያዝናቸው የፈጠራ ውጤታቸው ማህበረሰቡ ጋር ደርሶ የማህበረሰቡ ችግር እንዲፈታ ለማድረግ እየተሰራ ነው ያለው። መልካም። ምናልባት እነዚህ ወጣቶች አሁን በሚዲያ ራሳቸውን አስተዋውቀዋል። ችግር ለማህበረሰብም ችግር ፈቺ የሆነ የፈጠራ ስራን ይዘው ብቅ ብለዋል ብለን ነው የምናስበው። ፕላስቲኮችን መፍጨት የሚችል በአካባቢያቸው ባገኙት ቁሳቁስ የተጠቀሙበት መሳሪያና እንደ አረም የመሳሰሉ ሌሎች ነገሮችን ማጨድ የሚችል ፈጠራ ነው ይዘው የመጡትና ስለዚህ ቀጣይ ምንድን ነው እናንተ ጋር መጥተው ሊያገኙት የሚችለውን ነገር ቢነግሯቸው እና እንዴት መገናኘት እንደሚችሉ ወዴትስ መሄድ አለባቸው? በእርግጥ እኛ የኦሮሚያ ሳይንስ እና ቴክኖሎጂ ኦፊሳችን እዚህ አዲስ አበባ ውስጥ ነው ያለው። መገናኛ ጉርድ ሾላ ቁጥር 2 ባቡር ጣቢያ ላይ ብረዛ ላይ ነው ያለ ነው። እዛ መጥተው መመዝገብ ይችላሉ፣ የፈጠራ ስራቸውን አስመዝግበው ከዛ ፕሮፖዛላቸውን ያቀርባሉ ወይም ውጥናቸውን የስራ ውጥኖች ይቀርባሉ። ኢቫሉዌት ይደረግና ለኢኖቬሽን እና ቴክኖሎጂ ሚኒስቴር ለድጋፍ እንዲያገኙ ለዛ እናስተላልፋለን። አንዳንድ ጊዜ ሽልማቶችም የተሰሩ ስራዎች ካሉ ተወዳድሮ አሸናፊ ከሆኑ የተወሰኑ መጠነኛ የሆነ የገንዘብ ሽልማት እንዲያገኙ የሚደረግበት ሁኔታዎች አሉና እሱን እናመቻቻለን። በዛም ላይ ዌብሳይትም አለን www.ost.gov.et ብሎ ቢሄዱ የእኛን ዌብሳይት ማግኘት ይችላሉ። በዛም ኮንታክት መደራረግ ይቻላል።
የፈጠራ ስራዎችን ስናነሳ እንግዲህ ዶክተር ሶም እንደሚስማሙበት ከሐሳብ ነው የሚጀምረው። ሐሳብ ከተወጠነ በኋላ ወደ ተግባር መጥቶ ነው የፈጠራ ስራዎች እንግዲህ እዚህ መዛም ሊታዩ አገር ሊጠቅሙ የሚችሉት። ባደጉት ሀገራት ሐሳባቸውን ያሲያዙ ሳይቀር የገንዘብ ድጋፍ የሚደረግላቸው ዜጎች በጣም ማያሌ ቁጥር ያላቸውና ብዙ ናቸው። እንግዲህ ተቋማቹ ደግሞ በሽልማት ማበረታታቱ መልካም ሆኖ ዘላቂ እንዲሆን ደግሞ ይፈልጋልና ብዙም እናስተዋውቃቸው የፈጠራ ባለሙያዎችና ወጣቶች ዘለቄታ የሆነ ድጋፍን የሚሹ ናቸው። ከዚህ አኳያስ እንዴት ይገለጻል? አሁን እንግዲህ የፈጠራ ስራ የሚጀምረው ከሐሳብ ነው። የሐሳብ የሚመነጨው ደግሞ የፈጠራ መንፈስና አእምሮ ካላቸው ህዝብ ነው። ማንንም ሰው የፈጠራ ባለቤት ይሆናል ማለት አይቻልም። ይሄን የተለየ ተሰጥኦ ያላቸው ሰዎች ናቸው ወደ ፈጠራ ገብቶ የሚሰሩትና አንድን ሐሳብ ውጥኑን ወደ አካል ወዳለው ቁስ ቀይሮ ጥቅም ላይ ለማዋል ብዙ ደረጃዎችና ብዙ ልፋቶችን ይጠይቃሉ። በነዛ ደረጃዎች ሁሉ አንድ መሰረታዊ አንድ ቁስ በሚሰራበት ጊዜ ወይም አንድ ቴክኖሎጂ በሚሰራበት ጊዜ ሳይንሳዊ ፕሪንሲፕል ወይም የሳይንስ ስርዓቶች አሉትና መሰረቶች አሉ። አሁን አንዳንዶቹ የፈጠራ ባለሙያዎቻችን መስራታቸውን ነው የሚያዩት። ከዛ እነዛ ሳይንሳዊ ነው ወይ የምለው አሰራሩ ወሳኝ ነገር ነው። እሱ ላይ ሳይንሳዊ ሳይንቲፊክ ፕሪንሲፕልስ የምንለው ነገር ላይ ሄዶ ከዛ ጋር እንዲገናኝ የማገዝ ስራዎች ያስፈልጋሉ። ለዚህ ማን ይስራ ብለን ብንል አሁን እንደ ትላንትና አይደለም፣ ዛሬ በአገራችን ዩኒቨርሲቲዎች በጣም በስተዋል። እነዚህ ዩኒቨርሲቲዎች ጋር የሳይንስ መሰረቱ አለ። በየክልሉ ላይ ያሉት የፈጠራ ባለቤቶችን ከነዚህ ጋር ብናገናኛቸው ሪሊ ሳይንሳዊ መሰረቱን አውቆ የሚሰሩት ነገር ተወዳዳሪ ሆኖ ገበያ ላይም ወጥቶ ለፈጣሪዎቹም ለባለቤቶቹም ጥቅም የሚያስገኝ ለህብረተሰቡም ጥቅም የሚያስገኝ ሊሆኑ ይችላሉ። አንድ ይሄ ነው። ሁለተኛው በየቦታው እንኩ ቴክኖሎጂ ወይም ማነው ኢኖቬሽን ሴንተሮችን ማቋቋም ወይም ኢንኩቤሽን ሴንተር የምንላቸውን ማቋቋም ነው። እሱ የተጀመሩ አሉ፣ እዛ ውስጥ ማስገባት ካለብን አሁን በደንብ መሰራት አለብን። እነዚህ ቴክኖሎጂ ፓርክ እየተባሉ በየቦታው እየተቋቋሙ ያሉት ጋራ እነዚህን ማገናኘት በጣም ጥሩ ነው። ስለዚህ የፈጠራ ስራን ውጤታማ ለማድረግ ብዙ ተዋንያኖች አሉ። እዛ ውስጥ ዩኒቨርሲቲው ይኖራል፣ መንግስት የራሱን አለው፣ የግል ተቋማትና አምራች ተቋማት የራሳቸው ስራ ይኖራቸዋል። እያንዳንዱ የራሱን ድርሻ ቢወጣ ሪሊ በሀገራችን ውስጥ አሁን ባለው ሁኔታ ጥሩ የፈጠራ ውጤቶች መውጣት የሚችሉ ይመስለኛል። መልካም። ምናልባት ያነሳነው ሀሳብ ሰፊ ነው፣ ሰፊ ውይይት ይጠይቃል ብለን እናስባለን። ለዛሬ ግን እዚህ ድረስ መጥተው ለሰጡን ተጨማሪ መረጃ እናመሰግናለን። ዶክተር ታስ አካባ መልካም ቀን። እኔም በጣም አመሰግናለሁ።